አታውቂም። መጥጄው ከሆነ 6000 ድራም ከፍለሽ ነው ማየት ብትችዩ። ወረቀ ምን መሆን እንዳለብኝ ግራ ገባኝ። እኔ በጣም እያመመኝ ነው፣ መስራት አልቻልኩም። Let's go guys. ችግር የለም እራሴ እቀብራለሁ። የምትሄጂው ከሆነ 6000 ድራም ከፍለሽ ነው ማየት ብትችዩ። ወረቀቶች የምትሄጂው ከሆነ 6000 ድራም ከፍለሽ ነው ማየት ብትችዩ። ወረቀቶች ለምንም አይነት በሽታ የለብሽም ተብለሻል። እና መሄዳችሁም አሉ። ስለዚህ ምን መሆን እንዳለብኝ ግራ ገባኝ። እኔ በጣም እያመመኝ ነው፣ መስራት አልቻልኩም። ያለቶሶ የማብሻ ያሸርሽ። እስኪ ዱባይ ያላችሁ፣ እኔ ዱባይ ነብ ስለማላቅ ዱባይ ያላችሁ ወንድሞች ገብታችሁ የምታግዟት ነገር ካለ ጮክ በላ። ባሜራ ድምፅ እየተሰማ አይደለም የሚሰማው። አዎ ዱባይ ያላችሁ ወንድሞች የምታግዟት ነገር ካለ አግዟት። እኔ ዱባይን ህግ ስለማላውቀው እንዴት እንደሆነ ይሳዝናል። በጣም ዱባይ ያላችሁ ተባበሯት። እናንተ ያዞረኛላ ነው። ግን ምንም ነገር የለብሽም ምን ያለው ዶክተሩ? አዎ እንደዛ ነው ያሉኝ። ምንም ነገር የለብሽም አሉኝ። እኔ ግን ኢትዮጵያ ታይቼ ጠጠር እንዳለብኝ አውቃለሁ። ግን ኋላ ላይ ተሻለኝ። ያው ኢትዮጵያ ላይ ያለ ስራ ስለተቀመጥኩኝ ደህና ሆንኩኝ፣ መጣሁኝ እዚህ። እዚህ ደግሞ በጣም ነው የሚያመኝ። አንዳንድ ቀጠሮ ሰጥተውኝ ነበረ፣ ቼክ ልናደርግሽ ተመልሰሽ ነው ያሉኝ። በቃ ሲሻለኝ ለምን ሄዳለሁ ብዬ አልሄድኩኝም። እና ሜዲካል ታይቼ ኖርማል ነሽ ተባልኩ፣ መጣሁኝ ወደዚህ ሀገር። ለምን ኢትዮጵያ ላይ ታይቻለሁ፣ እንዳለብኝ አውቃለሁ ኢትዮጵያ ላይ። ግን እዚህ ገብቼ ስራ ከጀመርኩ በኋላ ነው የጀመረኝ ማለት ነው። ረመዳን መቷል። ረመዳን ድምጽ እነዛ ሰዎች ብር የሚቀበሉት ብዙ ጊዜ ልካቺ ገብተሽ ሁለት ወር ወይ ሶስት ወር የሙከራ ጊዜ ያለ፣ ከዛ በኋላ ነው ከሰዎቹ ላይ ብር ወዲያው የሚቀበሉት። አንቺን ላለመቀየር ሊሉሽ ይችላሉ። አንቺ አመመሽም ኩላሊትም ሆነ አሁን አንቺ የፈለግሽው መሄድ ነው አደለ? መሄድ ከፈለግሽ ቀጥታ ወይ በውስጥ ታወርኛለሽ። ይሰማል። ስታካር ሌበር ኦፊስ ያለሽ፣ ሌበር ኦፊስ አረብኛ ትችላለሽ? እችላለሁ። በቃ አረብኛ ከቻልሽ ሌበር ኦፊስ ትደውይና ያመኛል። ሁለት ቅጣት የለም።
የለ ተቀባ በደንብ በደንብ ተቀባ። ተዝበላ ولكنك تجد انك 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 تجد ان